አበዳሪ ድርጅቶችና ሀገራት መዋለ ንዋያቸውን የሚሆን አንጡረ ሀብታቸውን ለተበዳሪዎች ለመስጠት እንዲሁ መቀነታቸውን የሚፈቱ እንዳልሆኑ ይነገራል። ይልቅም ተበዳሪ ሀገራት አንድራጅ የፖሊሲ ማሻሻያ እንዲያደርጉ አሊያም ብድሩን ለመክፈል አስቻይ ሁኔታ መኖሩን በማረጋገጥ እንጂ ዓለም አቀፉ የገንዘብ ተቋም IMF ከሰሞኑ ኢትዮጵያ ያደረገችውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተንተርሶ የ3.4 ቢሊዮን ዶላር ብድር አጽድቋል። የመጣኔ ሀብት ተመራማሪዎች እንደሚሉት አበዳሪ ተቋማት ተበዳሪ ሀገራት የሚበደሩትን ገንዘብ ለተላላቅ የልማት ፕሮጀክቶች እንዲውሉ ከመደገፍ ይልቅ እንበዛም የመጣኔ ሀብታዊ ትርፍ ወደማይኖራቸው ዘርፎች ፈሰስ እንዲደረግ የሚሹ ናቸው። ይሁንና IMF አስመልክቶ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአራት አመታት በፊት አድናቆታቸውን በሚከተለው መልኩ ገልጸውም ነበር። አንዳንዶች አሁንም ድሮም ብድር ነበረብን አሁንም ብድር ይጨመራችሁብን ነው የሚሉ ሰዎች አሉ። ከIMF እና ከወርልድ ባንክ መበደር ከእናት እንደመበደር ነው። እሱ ብድር አይደለም። ምክንያቱም 1 ቢሊዮን ብር ከሰጡን በኋላ በ20 አመት በ30 አመት ወለዱም 2-3-4% እያደረጋችሁ ክፈሉት ማለት ነው። ባለሙያዎች እጅ ጠምዛዥ ነው ሲሉ የሚፈርጁት ዓለም አቀፉ የገንዘብ ተቋም IMF ኦስትሪቲ የተሰኘ መንግስታት ለህብረተሰቡ የሚያቀርቡትን ድጎማ እንዲቀንሱ የሚያስገድድ መስፈርት ያለው ነው። የኢትዮጵያ መንግስት የውጭ ምንዛሬ ግብይቶች በገበያው ላይ እንዲመሰረቱ ባደረገው የኢኮኖሚ ፖሊሲ ማሻሻያው ላይ ካሰፈራቸው ስልቶች መካከል የደሞዝ ጭማሪና ድጎማ ማድረግ ተጠቃሽ ናቸው። ለህዝብ ተወካዮች ምክር ቤት ይቀርባል ተብሎ ከሚጠበቀው 551 ቢሊዮን ብር ተጨማሪ በጀት ውስጥም 240 ቢሊዮን ብሩ ለማህበራዊ ድጋፍ መሆኑ ነው የተነገረው። ይሁን እንጂ ዓለም አቀፉ የገንዘብ ተቋም IMF ከቅድመ ሁኔታዎቹና መመዘኛዎቹ መካከል ተበዳሪዎቹ የግብር አሰባሰብ ለውጥ እንዲያደርጉ፣ መንግስታት ልዩ ልዩ ወጪያቸው ላይ ቅነሳ እንዲያደርጉ፣ እንዲሁም ድጎማ እንዲነሳ የሚያበረታቱ ናቸው። ይህ ተቃርኖ የተስተዋለበትን ሁኔታ የኢትዮጵያ መንግስት እንደምን ሊያስታርቀው ይችላል የሚለውን ይዘን የዘርፉን ባለሙያዎች ጠይቀናቸዋል። ድጎማ የሚባል ነገር አይወዱም፣ አይስማማቸው። ያው ዶክመንታቸው ላይ ምን ይላል መሰለሽ? ደካማ ህብረተሰብ ኢኮኖሚካሊ ማይጎዳበት ይላል። እንደዚህ አይነት አራት ነገሮች አሉ፣ እንዲህ አይነት ነገሮች። ይሄ ማለት የሆነ ሚንስ ቴስት የለም፣ እንዳይሞት እንዳይኖር የሚያደርግ የለም አይነት ነገር አድርጉልን ተዳ። አጠቃላይ ግን ድጎማ የሚባለውን ነገር በፍጹም አይወዱ። የነዳጅ ድጎማ አይወዱ። ባይደወይ ነዳጅ በዚህ ደረጃ ጨመሩ ባለፈው ጥቂት ዓመታት ውስጥ አንድም የነሱም ጫናል። ምንም አይነት ድጎማ ኤሌክትሪክ ድጎማ ምናምን አይስማማቸውም እነሱ እና ሁለቱን እንደው እንዴት አጣጣሙ እንደሚሄድ አላውቅም። እዛ ላይ ድጎማ ወጪ አለው እነሱ ይሉታል እንደ ኬት አምጥተ እና የሚጋጭ ነገር ነው። ምንጽ የእነዚህ ተቋማት ትልቁ በሽታቸው ድጎማን የሚመስሉ እንዲህ አሉ አላርልም። ማህበረሰብህን መልሰ ደግሞ ዶላሩን ይሰጡህና ማህበረሰብህን የምጠቅምባቸውን እንትኖች ደግሞ መልሰው ያጥሩብሃል አይደል? እና በፌዝ ነው የሚሰጡህ። እነዚያን ነገሮች የማተገብር ከሆነ ደግሞ መልሰው ይሰበስቡብሃል። መንግስት ይፋ አድርጓል እደጉማለሁ ብሎ ደጉሟል አይደጉመውም የምናየው ነገር ሆኖ፣ በሌላ በኩል ደግሞ ይኸውልህ የዛሬ ምናምን ዓመት በለምሳሌ በአቶ መለስ ጊዜ $1 22 ብር ሲሸጥ መንግስት 22 ቢሊየን ብር ለእዳ ለመክፈል አይደለም በቦንድ የገዛቸውን እዳዎች ለመክፈል 22 ቢሊዮን ብር መሰብሰብ ነበረበት አይደል? እነዛ እንበል። አሁን ተመልከት፣ መንግስት $1 በ74 ብር ሲመነዝር 74 ቢሊዮን ብር ኮሌክት ማድረግ አለበት። ነገ 150 እና 200 ቢሆን 200 ቢሊዮን ብር ከማህበረሰብ ላይ መሰብሰብ አለበት። እናያይዘው 200 ቢሊዮን ብር የምትሰበስበው አይህ የአዲስ አበባ ኮሪደር ልማት እየሰራ ነው። የአዲስ አበባ ኮሪደር ልማት 200 ቢሊዮን ብር የሚያሰበስብ ስራ አይደለም እየሰራ ያለው። 200 ቢሊዮን ብር የምትሰበስብበትን ሱቅ እያፈረስክ ነው። የገንዘብ ተቋሙ ካበደረ በኋላ ገንዘቡ እንዴት ሊመለስለት እንደሚችል እንጂ ምን ጥቅም ላይ መዋሉ አያሳስበውም የሚሉት መምህርና ፖለቲከኛው አቶ ጌትነት ወርቁ አምራች ያልሆኑ ሀገራት ቀድመውንም ብድር የሚወስዱበት መንገድ ጥያቄ ያስነሳል ባይ ናቸው። እኛ ሀገር ብዙ ተመርተው እነዛን የምንጠቀምበት ሳይሆን ለምሳሌ ዩዋን ከዶላር አንጻር በጣም ዝቅ ያለ ነው ዋጋው አይደለም። በጣም ግን በጣም ብዙ ጉድስ የራሳቸው ወይ ሰብስቲቱት ጉድስ አላቸው ወይም ደግሞ ራሱን ችሎ የሚመጣ የራሳቸው ኮንሱም የሚያደርጉት ጉድስ አለ። ተበዳሪ ሀገራት ከአበዳሪዎቹ የሚወስዱት ረብጣ ገንዘብ በዜጎች ላይ ጠብ የሚል አዎንታዊ ነገር ከማምጣት ይልቅ ከፍተኛ ችግር ማስከተሉን የኬንያ፣ ዮርዳኖስ፣
ፓኪስታን እንዲሁም ሌሎችም ብዙ ሀገራት የሚጠቀሱ ናቸው።